አመሰግናለሁኝ የቃል ሜሞሪ ተማሪዎች ቶሎ አሁን ወይ በጣም ጊዜው እየሄደ ስለሆነ ወደ ዋናው ነው የምንገባው እስቲ ኤቭሪባዲ ዜሮ ፖዚሽን እስቲ ቃል ሜሞሪ ተማሪዎች እስቲ ለወላጆቻችሁ ምን አይነት እስካሁን ድረስ ከተማራችኋቸው ውስጥ ምን አይነት ደረጃ ላይ እንደደረሳችሁ የምታሳዩባት የመጨረሻ ደቂቃ ላይ ደርሳችኋል እሺ ኤቭሪባዲ ዜሮ ፖዚሽን ስታርት ሁለት ሲደምራን ሲደምራን ከነሳ ራስ ሲደምራን ሲደምር ሁለት excellent zero position start so sidemran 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 hulet sidemran good on a million bit eshi a million bit zero position start 1 million 1 million 1 million sidemran 1 million 5 million 1 million 1 million 1 million zero position start 1 million 1 million 1 million كان 3 million كان 1 million 5 million 2 million በጣም ጥሩ አሁን ደግሞ የማስተዋወስ ችሎታችሁን ለመፈተን 10 ነገሮችን እነግራችኋለሁ ሁላችሁም ready focus concentrate ልጀምር ነው እሺ መርፌ አንድ ሰከንድ ብቻ ነው የምወስደው መርፌ አዞ ወፍ ፊኛ እናንተ ዝበሉ መኪና ጭቃ ጠርሙስ ሙሽራ እስክርቢቶ ኢትዮጵያስ መርፌ እሺ ወደፊት ብላችሁ እስቲ ወደ ኋላስ ተመክሩታላችሁ ከኢትዮጵያስ ጀምረን እስኪ ወደ መርፌ ለመጀመር 1 2 3 go ኢትዮጵያስ excellent በጣም ቆንጆ በጣም እሺ አሁን የሰዎችን ፊት አንዴ ታላችሁ የብዙ ሰዎች ችግር ነው ሰዎችን አንዴ እንመለከታለን ጎልድ ጎልድ ምንድነው ቀለበት ግሪን ሳር ግሬ ግሬ አይት ኦሬንጅ ብርቱካን ፒንክ ህፃን ልጅ የተወለደች ህፃን ልጅ ፐርፕል እሺ አሁን ወደ እንትኑ ሄዳለሁ የመጀመሪያው ጎልድ ነው አንዴ ነው የምታዩት ቀጥሎ ፒንክ ነው ቀጥሎ ግሬ ነው ቀጥሎ ኦሬንጅ ነው ቀጥሎ ደግሞ ዋይት ነው አንዴ ነው የምታዩት ከዛ በኋላ ፊታችሁ ከስክሪን ወደዛ መልሳችሁ እንትን ትላላችሁ ይላችሁ ጎልድ ቀለበቱን የወርቅ ቀለበቱን ህፃኗ ልጅ እየተጫወተችበት ነው አይቷ ነጥቃት እየሮጠች ስትሄድ ሰውየው ልጅቷ ማልቀሷን አይቶ ከመሬት ላይ ብርቱካን አንስቶ አይቷን ጭንቅላቷን መታት ጭንቅላቷ ላይ የፈረጠው ብርቱካን ከውስጡ ምን ወጣ የብርቱካን ጭማቂ ሳይሆን ወተት አሁን እሸፍነዋለሁ ወይንም ወላጆች እንዲታያቸው አትይ ወደዚህ we are in the honor system በቃ ያው ቃል መሞሪ ተማሪዎች ታማኞች ናቸው አትይ ከተባለ አትይ ነው አሁን ከ ጎልድ ጀምራችሁ ከለሮቹን ትሉልኛላችሁ ጎልድ አሃ አ በጣም ጥሩ ወደ ኋላ ተመክሩታላችሁ ከዋይት እንጀምር እስኪ ዋይት አ እሺ ሁለተኛው እስኪ ይሄንን እኔ ምንም አልነግራችሁ ብርቱካኑን ብርቱካኑ ጽጌረዳ አበባው ላይ በቀለ ሴትየዋ አንገት ላይ ልክ እንደ ሀብል ተጠመጠመባቸው ሴትየዋ ደግሞ ረምድር የተጠመጠመብኝ ብለው አንስተው መሬት ላይ ወርደው ሲጥሉት ተሽሎክልኮ ሳር ውስጥ ገባ
ساروس وتت أجنينا وتتول بلو تجتو تجبو كساروس ليوت أسير سويش وتشي قات بكرو بكسر تشكر لاتون بلاو قد سيلون لتنسى كنديوت إيش عون شافنا عبدو وينم زورنا ستيكا أورينج جمرو تكمان شو تقول هذا إيش أورينج أتيو Green, silver. Black. Betang tu, si lalu jujur cahde lewat lalu jujur cahju, moral yang sepatutnya cahat. Asal sewa cinta lalu cahun itu sama sewa cinta ada, yang nasun sen. Esok, awak ni apa? You are genius, Keith.